ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ ደግሞ ለንግግር ወሳኝ ጥያቄ ለመጠየቅና ለመመለስ በየጊዜው የምንጠቀምባቸውን ፍሬዞች ይዤላችሁ መጥቻለሁ። አንድ ባንድ እናያለን። እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛለሁ። እንግዲህ የመጀመሪያው ዚስ ኢዝ ነው። ዚስን ስንጠቀም እንግዲህ ይህ ማለት ነው። ይህ ማለት ዚስ ኢዝ የምንጠቀምበት አብዛኛውን ጊዜ ሲንጉላር ለሆኑ ነገሮች ዚስ ኢዝ እያልን እያመለከትን የምናደርግበት ነው። እንግዲህ ወደ 9 የሚደርሱ በዚስ የተሰሩ ሴንቴንሶች አሉ። እሱን እናያለን አንድ በአንድ ማለት ነው። እንግዲህ የመጀመሪያው ዚስ ኢዝ ፈን፣ ይህ አስደሳች ነው። እንግዲህ የሆነ ነገር ዝግጅት ሊኖር ይችላል። ስለ ያን ጊዜ ዚስ ኢዝ ፈን ካልን ይህ አስደሳች ነው እንላለን ማለት ነው። ነምበር 2 ዚስ ኢዝ ማይን፣ ይህ የኔ ነው። የሆነ ነገር ለያዝና ለምሳሌ ምን ልበላችሁ ስልክ ለያዝና ዚስ ኢዝ ማይን ካል ይህ የኔ ነው፣ አንድ ስልክ ነው። ስለዚህ ዚስ ምንለው ሲንጉላር ወይም ነጠላ የሆነ ነገር ስንጠቀም ዚስ ኢዝ እያልን እንሰራለን ማለት ነው። ዚስ ኢዝ ማይን ካል ይህ የኔ ነው ማለት ነው። ነምበር 3 ሶስተኛ ዚስ ኢዝ ኒው፣ ይህ አዲስ ነው። አሁንም ደግሞ አዲስ የሆነ ነገር ነጠላ የሆነ ነገር እያየው ዚስ ኢዝ ነው፣ ይህ አዲስ ነው ብዬ ለሰዎች ልናገር እችላለሁ። ዚስ ኢዝ ኒው፣ ይህ አዲስ ነው። ነምበር 4 ዚስ ኢዝ ሃርድ፣ ይህ ከባድ ነው። ዚስ ኢዝ ሃርድ፣ ይህ ከባድ ነው። ነምበር 5 ዚስ ኢዝ ቢግ፣ ይህ ትልቅ ነው። የሆነ ነገር ይዤ ዚስ ኢዝ ቢግ፣ ይህ ትልቅ ነው አይሆነኝም። ወይም ደግሞ ትልቅነቱን ለመግለጽ ስፈልግ ዚስ ኢዝ ቢግ እላለሁ፣ ይህ ትልቅ ነው። ነምበር 6 ዚስ ኢዝ ኩል፣ ይህ አሪፍ ነው። ዚስ ኢዝ ኩል፣ ይህ አሪፍ ነው። ነምበር 7 ዚስ ኢዝ the last chance፣ ይህ የመጨረሻ እድል ነው። ለምሳሌ this is the last chance፣ ይህ የመጨረሻው እድል ነው ስል ነው። ነምበር 8 ስምንተኛ this is my best friend፣ ይህ የቅርብ ጓደኛዬ ነው ወይም ጥሩ ጓደኛዬ ነው ስል አንዱን ጓደኛዬ this is my best friend፣ ይህ የቅርብ ጓደኛዬ ነው ስል ነው። ምክንያቱም አንድ ጓደኛ ነው። this is my best friend፣ ይህ የቅርብ ጓደኛዬ ነው። ሁለት ቢሆኑስ ወደፊት እናያለን። 3 ሲሆኑ ወደፊት አለን። ዚስ ሳይሆን ሌላ ነው የምንለው። ነምበር 9 ዘጠነኛ ዚስ ኢዝ ማይ ኒው ፎን፣ ይህ አዲሱ ስልኬ ነው ስንል ነው። ይህ የኔ አዲስ ስልክ ነው ስል ዚስ ኢዝ ማይ ኒው ፎን። ዚስ ስንል ይህ ማለት ነው። ማይ ማለት ደግሞ የኔ ማለት ነው። ኒው ፎን ማለት ነው አዲስ ስልክ ማለት ነው። ሶ በአጠቃላይ ዚስ ኢዝ ማይ ኒው ፎን ካል ይህ የኔ አዲስ ስልክ ነው ማለት ነው። ሌላው ደግሞ ዚስ ኢዝ የምናየው ደግሞ ሲንጉላር ሆኖ ጥያቄ ስንጠይቅ ነው። እንግዲህ ቅድም ሴንቴንስ ስንሰራ ነው። አሁን ደግሞ ጥያቄ ስንጠይቅ እንዴት እንጠይቃለን? በሲንጉላር ወይም በነጠላ ማለት ነው። እንግዲህ ቅድም ዚስ ኢዝ ናል ነው። አሁን ደግሞ ቦታቸውን እናቀያየርና ኢዝ ዚስ ብለን ነው የምንጠይቀው። ኢዝ ዚስ ይህ እንዲህ ነው ብለን ስንጠይቅ ነው። ኤግዛምፕል እንመልከት። ነምበር 1 አንደኛ ነገር ኢዝ ዚስ ሪል፣ ይህ እውነት ነው ብለን ስንጠይቅ ነው። ኢዝ ዚስ ሪል፣ ይህ እውነት ነው ብለን ስንጠይቅ ነው። የሆነ አንድ ነገር ኢዝ ዚስ ሪል ስንል ይህ እውነት ነው ማለት ነው። ነምበር 2 ሁለተኛ ኢዝ ዚስ ዮርስ፣ ይህ አንተ ነው። የሆነ ዕቃ ይዤ የሆነ ነገር ይዤ ወይም ለምሳሌ ስልክን እንውሰድና ኢዝ ዚስ ዮርስ፣ ይህ አንተ ነው ብዬ ስጠይቅ ነው። ኢዝ ዚስ ዮርስ፣ ይህ አንተ ነው ብዬ ጠይቃለሁ ማለት ነው። ነምበር 3 ኢዝ ዚስ ሴፍ፣ ይህ አስተማማኝ ነው። ኢዝ ዚስ ሴፍ፣ ይህ አስተማማኝ ነው። ነምበር 4 አራተኛ ኢዝ ዚስ ኒው፣ ይህ አዲስ ነው። ኢዝ ዚስ ኒው፣ ይህ አዲስ ነው። ነምበር 5 አምስተኛ ኢዝ ዚስ ማይን፣ ይህ የኔ ነው። ኢዝ ዚስ ማይን፣ ይህ የኔ ነው ብዬ እንግዲህ ሲንጉላር የሆኑ ነገሮችን ይዤ እንዲህ ነው ብለን ስንጠይቅ የምንጠይቅበት አካሄድ ነው። ስንመልስም እንግዲህ ኢዝ ዚስ ካለ የስ ዚስ ማለት ነው። ኖ ዚስ ኢዝ ኖት ዮር ማለት እንችላለን ማለት ነው። ዚስ ኢዝ ነው እያልን የምንመልሰው ማለት ነው። በሲንጉላር ሲሆን አዙራም በሲንጉላር ወይም በነጠላ ነው የምንመልስ ማለት ነው። እንግዲህ ዚስ ኢዝ ብለን በሲንጉላር ወይም በነጠላ ስንጠቀም የምንጠቀምበት ሴንቴንስ ወይም ጥያቄ ስንጠይቅ አይተናል። አሁን ደግሞ ዞስ አር እያልን እነዚህ እያልን ደግሞ ብዙ ከሁለትና ከሁለት በላይ ሲሆን ዞስ አር እያልን እንጠቀማለን ማለት ነው። ነምበር 1 አንደኛ this are new፣ እነዚህ አዲሶች ናቸው። ስለዚህ የሆነ ከሁለት በላይ የሆኑ ነገሮችን ስንይዝ ስናወራ ምን እንላለን? this are new፣ እነዚህ አዲስ ናቸው። ነምበር 2
these are heavy እነዚህ ከባድ ናቸው። these are heavy እነዚህ ከባድ ናቸው። ነምበር 3 ሶስተኛ these are yours እነዚህ ያንተ ናቸው። these are yours እነዚህ ያንተ ናቸው ስንል ነው። ነምበር 4 አራተኛ these are simple እነዚህ ቀላል ናቸው። these are simple እነዚህ ቀላል ናቸው። ከሁለትና ከሁለት በላይ ስንጠቀም these are እንላለን። ነምበር 5 አምስተኛ these are rare እነዚህ ብርቅ ናቸው። these are rare እነዚህ ብርቅ ናቸው። ነምበር 6 those are strong እነዚህ ጠንካሮች ናቸው። those are strong እነዚህ ጠንካሮች ናቸው። ነምበር 7 ሰባተኛ those are clean እነዚህ ንጹህ ናቸው ስንል those are clean እነዚህ ንጹህ ናቸው ስንል ነው። አሁን ደግሞ ጥያቄ ስንጠይቅ እንዴት መጠየቅ እንዳለብን ነው። በፕሉራል ጊዜ ጥያቄ ስንጠይቅ ነው። ስለዚህ እነዚህ እንደዚህ ናቸው ናቸው ቅድም እንዳያችሁት ነው የምንለው። this is ማለት ነው ማለት ነው። ይሄ አንተ ነው። አሁን ደግሞ ይሄ እነዚህ ያንተ ናቸው ነው ብለን ምንጠይቅ። አሁን ደግሞ የምናያቸው ጥያቄ ስንጠይቅ ፕሉራል ሲሆን ነው። ስለዚህ ነምበር 1 አንደኛ are these yours እነዚህ ያንተ ናቸው። are these yours እነዚህ ያንተ ናቸው። 2 3 ይዤ are these yours እነዚህ ያንተ ናቸው ብዬ ስጠይቅ ነው። ነምበር 2 ሁለተኛ are these new እነዚህ አዲስ ናቸው። are these new እነዚህ አዲስ ናቸው። ነምበር 3 are these safe እነዚህ ደህና ናቸው። are these safe እነዚህ ደህና ናቸው። ነምበር 4 are these real እነዚህ እውን ናቸው። are these real እነዚህ እውን ናቸው ወይም እውነት ናቸው ስንል ነው። ነምበር 5 አምስተኛ are these clean እነዚህ ንጹህ ናቸው። are these clean እነዚህ ንጹህ ናቸው። ነምበር 6 ስድስተኛ are these ready እነዚህ ዝግጁ ናቸው። are these ready እነዚህ ዝግጁ ናቸው ብለን እንጠይቃለን ማለት ነው። ሁለትና ከሁለት በላይ ሲሆን are እንላለን። አንድ ሲሆን ደግሞ is ብለን እንጠቀማለን ማለት ነው። እንግዲህ ዛሬ ቪዲዮ እነዚህን ይመስላሉ። በዚህ is እና those are ይዤላችሁ መጥቻለሁ። ሌሎች ደግሞ ቀሪዎች አሉ። ሌሎች ቀሪዎችን በሌላ ጊዜ ይዤላችሁ መጣለሁ። ታዲያ ሌሎች እንዲደርሷችሁ ሰብስክራይብ፣ ሼር በማድረግ እንዲሁም ደግሞ የደወል ምልክቱን ጠቅ በማድረግ ቤተሰብ ሆኖ ወዲያውን ደግሞ ሌሎችን ስለቅም እንዲደርሷችሁ የደወል ምልክቷን ጠቅ ማድረጋችሁን እንዳትረሱ። ደህና ሁኑ። ሰላም ሁኑ።